የክቡር ጠቅላይ ሚኒስትር የሁለተኛ ቀን ውሏቸው በጉባኤውም በመሳተፍም እንዲሁም ደግሞ በሁለትዮሽ ውይይቶች ጎን ለጎን ከጉባኤው ጎን አድርገዋል ማለት ነው። በዚህም ረገድ አንደኛው ያደረጉት የነበረው የሁለትዮሽ ውይይት ከአሁን በአዲስ ከተመረጡት የአፍሪካ ህብረት ቼርፐርሰን እና እንዲሁም ደግሞ የሞሪታኒያ ፕሬዚደንት ከሆኑት ጋር ነው። ከሳቸው ጋር እንግዲህ የመጀመሪያ በእንደዚህ አይነት ስልጣናቸው የመጀመሪያ ውይይታቸው እንደመሆኑ ያነሱትም የነበረው በሀገሩ ላሉት ጉዳዮች ላይ አብረው የመስራት አዝማሚያዎች ምን መሆን እንዳለባቸው እዛ ላይ መክረዋል ማለት ነው። ከዛ በተረፈ ደግሞ በሀገሩ ራሱ የኮኦፕሬሽን ወይም የትብብር መስኮች መጠናከር እንዳለባቸው ያው ሰላምና ደህንነት ጉዳዮችም እንዳሉ ሆኖ ግን በንግድና በተለያዩ መልኮች መተሳሰርና ይህንን ትስስር ለመፍጠር ያላቸውን የሁለቱን ቁርጠኝነትም እዚህ ላይ መክረውበታል ማለት ነው። የሞሪታኒያውም ፕሬዚደንት በበኩላቸው ጠቅላይ ሚኒስትር አብይ አህመድን ላላቸው ራዕይ አገሪቷን ለመለወጥ ያላቸውን ራዕይ እና የሄዱበትን ርቀት እሳቸውም አድናቆታቸውን የገለጹበት የሁለትዮሽ ውይይት ነበር ማለት ነው። በመቀጠል ጠቅላይ ሚኒስትር አብይ አህመድ ያገኙት የነበረው የታንዛኒያ ፕሬዚደንት ሳሚያን ነበረ። ከሳቸው ጋር እንግዲህ ቀደም ብሎ ከውይይታቸው በኩል የቀድሞ የታንዛኒያ መሪ ጁሊየስ ኔሬሬ አፍሪካ ህብረት ግቢ ውስጥ የሳቸው ሀውልት የቆመበትም ስነ ስርዓት ላይ እዛም ተገናኝተው ነበረ። የዚህ የሀውልት ይፋ የመደረግ ስነ ስርዓት ላይም አብረዋቸው ከፕሬዝደንቷ ጋር ተገኝተው ከዛው ላይ የሁለትዮሽ ውይይት አድርገው ነበር ማለት ነው። እዚህ ውይይታቸው ላይ በአጠቃላይ ያተኮሩበት የነበረው አንደኛው የምስራቅ አፍሪካ ላይ ያለውን ጉዳዮች ነው። በተለይ ደግሞ ሁለቱም የሚያተኩሩበት በኃይል አቅርቦት አካባቢ ላይ፣ በኤነርጂ ላይ እዛ ላይ የበለጠ እንዴት መተባበር እንደሚቻል እሱ ላይ ሀሳብም ተቀያይረዋል ማለት ነው። ከዛ በመቀጠል ክቡር ጠቅላይ ሚኒስትር የተገናኙት የነበረው ከዴሞክራቲክ ሪፐብሊክ ኦፍ ኮንጎ መሪ ጋር ነበረ። ከሳቸው ጋር አሁን ያለውን በሀገሩ የሚስተዋሉ የተለያዩ የሰላምና ደህንነት አለመረጋጋቶችን እነሱን በምን መቅረፍ እንደሚቻል እሱ ላይ መክረዋል። ከዛ በተረፈ ደግሞ ሁለቱም ለሀገሩ ያላቸውን ተስፋ፣ ለሀገሩ ልማት ያላቸውን ምኞት በምን መልኩ እውን ማድረግ እንደሚቻል፣ ከሌላ አገር መሪዎች ጋር ምን መደረግ እንዳለበት ያላቸውን ሀሳብ ተቀያይረዋል ማለት ነው። ክቡር ጠቅላይ ሚኒስትር እንዲሁም ደግሞ በዛሬው ዕለት ከዩኤንዲፒ የአፍሪካ የቢሮ ዳይሬክተር አሁን አጋ እሳቸውንም አግኝተው ተወያይተው ነበረ። የወጣቶችን ስራ አጥነት ለመፍታት በሚያደርጉት እርምጃ ላይ በተለይ ከወጣቶች ስራ ፈጠራ ጋር ኢኖቬሽኖችን፣ አዳዲስ ሀሳቦችንና አዳዲስ የተለያዩ ፈጠራዎችን ከማምጣት ጋር ተያይዞ እሱ ላይ መክረዋል ማለት ነው። አሁን ደግሞ ያለንበት የቴክኖሎጂ ዘመን እንደመሆኑ መጠን ወጣቶች ይህንን ተጠቅመው ያላቸውንም ህይወታቸውንም ሀገራቸውንም ሊለውጡበት የሚችሏቸውን ከሌላ ሀገርም ተሞክሮዎች ብቻ ሳይሆን ሀገሩ ራሱ የፈጠራ መስክ የሚሆንበትን አግባብ በምን መኩል መፍጠር እንደሚቻል እሱ ላይ ተወያይተዋል። ክቡር ጠቅላይ ሚኒስትር በዚሁ ጉባኤ ላይ ሪፖርት ያቀርቡ ነበረ። እንደሚታወቀው የአፍሪካ ህብረት የግብርና ልማት ፕሮግራም ወይም ካደፕ የሚባለው የእሱ ቼር እንደመሆናቸው በየሁለት ዓመቱ ሪፖርት ያቀርባሉ ማለት ነው። ይህ ካደፕ ወይም የአፍሪካ የግብርና ልማት ፕሮግራም ለሀገሩ የፖሊሲ ማዕቀፍ ነው ማለት ነው። የግብርና ላይ ወይም ግብርናን የማዘመንና የፕሮግሬሲቭ የማድረግ ያቀደ ፍሬምወርክ እንደመሆኑ እዛ ላይ በየሁለት ዓመቱ እሳቸው እንደ ቼርፐርሰንነት ያቀርባሉ የሀገሩን ሪፖርት ማለት ነው። ግን ከዛም በማለፍ የኢትዮጵያ እየሄደችበት ያለችበትን የግብርና ርቀትም ምን ምን እየተደረጉ እንዳለ በግብርና ሴክተሩ እሱንም ሊያቀርቡ ችለዋል ማለት ነው። በአጠቃላይ እንግዲህ ስናየው የጠቅላይ ሚኒስትሩ የሁለት ቀን ቆይታ በጣም ብዙ ነገሮችን ያቀፉና በጣም ብዙ ተሳትፎ የነበረበት ነው። ከዚህ ከ37ኛው የአፍሪካ ህብረት ጉባኤ ጋም እንደምናውቀው አንድ ቀን ቀደም ብሎ ይፋዊ ጉብኝት አድርገው ነበረ የብራዚል መሪ። በእነዚህ በሁለት ቀናት ደግሞ ክቡር ጠቅላይ ሚኒስትር ከ11 የአፍሪካ መሪዎች ጋር የሁለትዮሽ ውይይት አድርገዋል። ከባይላተራል ወይም ከሁለትዮሽ ውይይቶች ውጪ
አጥራጥር ባሉ አጋጣሚዎች ደግሞ ከአራት በላይ ሌላ ሀገራት መሪዎችንም አግኝተው ተወያይተዋል ማለት ነው። ተቀላይ ይሄም ያሳየን እንግዲህ የመሪዎች ጉባኤም በማስተናገዷ በጣም ብዙ ሰዎችም ወደዚህ መጥተዋል። ከተማው ላይም ያለውን ለውጥ ለማየት ያስተዋሉትንም ነገር ለማጋራት የቻሉበት ማጋጣሚዎች ነበረ። ከተለያዩ ሰዎችም እንደምንሰማቸው በጣም ብዙ ለውጦች እንዳሉና ይሄም እንዳስደሰታቸው ያ ሁሉ ጊዜ አዲስ አበባ ራሷ ወይም ኢትዮጵያ የአፍሪካ የህብረቱ ዋና መቀመጫ እንደመሆኗም ግን የአፍሪካም ካፒታል ተብላ ስለሆነም ተታወቀው ይሄንንም ጥሩ ተሞክሮች በተለያዩ አጋጣሚዎች አንስተዋል ማለት ነው። ስለዚህ እስካሁን የተደረገውም ዝግጅት ለ37ኛው የአፍሪካ መሪዎች ጉባኤ ስኬት እንዲሆን በጣም ብዙ ሰዎች ከዚህ ጀርባ ነበሩ። ለተደረገው ሁሉ እንግዲህ በሰላም እየተጠናቀቀ እንደመሆኑ ያንም አንድ ማሳያ ነው። ከዲፕሎማሲ ማኳያ እነዚህ የክቡር ጠቅላይ ሚኒስትር እንቅስቃሴዎች ትናንትና ማታም የተደረገው የብሔራዊ ፓላስ ውስጥ ማለት ነው ከፍ ባለ መንገድ የሀገራችንን መሪዎች ተቀብለን ያስተናገድንበትና የኢትዮጵያን ልክ ያሳየንበት አጋጣሚ ስለነበረ እነዚህ ሁሉ በዚህ በሶስት ቀናት ውስጥ በጣም የተሳካ የዲፕሎማሲያዊ ግንኙነቶችና ሂደቶች ተከናውነዋል ማለት ይቻላል።